አሻም እንደምን ሰነበታችሁ? ለረጅም አመታት በመምህርነት በአዲስ አበባ ዩኒቨርሲቲ ያገለገሉት ኢትዮጵያ ሰብአዊ መብት ጉባኤ መስራች የበርካታ መጽሐፍት ደራሲና ተመራማሪ ፕሮፌሰር መስፍን ወልደማርያም መስከረም 19 ቀን 2013 ከዚህ ዓለም በሞት ተለይተዋል። በዚህ በቀዳሜ ጨዋታ በእንግድነት በ2006 በቀረቡ ጊዜ የህይወታቸውን ጉዞ የፖለቲካ አስተሳሰባቸውን በአጠቃላይም ስለ ሀገራቸው ይበጃል ብለው የሚያምኑበትንና አልሆነም ብለው የሚያዝኑበትን በስፋት ያጫወቱን ታሪካቸውን በተከታታይ ሳምንታት እናቀርባለን። ለዚህ መግቢያ እንዲሆን ፕሮፌሰር መስፍን በነሐሴ ወር 2012 ዛሬም እንደተናንት ከሚለው በመጨረሻ ከተታተመው መጽሐፋቸው ላይ ከሚያቀርቡት ሐሳብ መጠነን እናንብብላችሁ። ይችን አገር መሬቷን ከነሙሉ ሸክሟ አባጣ ጎባጣነቷን ሸንተራሯንና ዳገቷን ወንዞቿንና ሐይቆቿን በማሐፀኗ ያዘችውን ምስጢር ጉድለቷን ነቅሰው አውጥተው ምላቷን የሚጠብቁ ወጣቶች የሚያኮራና የሚያሳፍር ታሪኳን አውቀውና ተገንዝበው የሚያኮራውንና የሚያስከብረውን ይዘው የሚያሳፍረውን የሚያርሙ ወጣቶችን ማፍራት የወጣቶቿን የመፍጠር ችሎታ ወደማያቋርጥ ስኬት የሚገፋ አመራርና በልበ ሙሉነት ተስፋና ጥረት ኢትዮጵያን የትልቅ ህዝብ አገር ለማድረግ ቆርጦ የተነሳ ትውልድ ኮትኩቶ ለማብቀል እንድንተባበር ጊዜው ያስገድደናል። መማር፣ ማወቅ፣ እድገት፣ መሻሻል፣ መበልጸግና ወደ ተሻለ ሁኔታ ውስጥ መግባት የሚቻለው ነገን ዛሬ ለማየት በመቻል ነው። ነገን ማበጀትና ማየት የሚቻለው ዛሬ ነው። ነገ እጅ ውስጥ ካስገባን በኋላ ትርፉ መንፈራፈር ነው። ነገን መከርከም በሩቁ ነው። ነገ እንዲመች ዛሬ ማንጠፍ ያስፈልጋል። ነገ መኪና ለመንዳት ዛሬ ባቡር መንገድ መስራት ግዴታ ይሆናል። ዛሬም እንደ ትናንት ነሐሴ 2012 መስፍን ወልደማርያም። ፕሮፌሰር መስፍን ከውጭ ለሚመለከቷቸው ቁጡና እሳት የሚተፉ ሊመስሉ ይችላሉ። ናቸውም በቅርብ ለሚያውቋቸው ሁሉን እኩል የሚመለከቱ የሚወዳጁ እንደኩያ የሚከራከሩ ጋሼ ፕሮፍ የሚባሉ ናቸው። እሳቸውም ባህሪያቸው እሳትና ውሃ መሆኑን ይናገራሉ። ፕሮፌሰር እንቆቅልሽም ናቸው። በርካታ የሐሳባቸው ደጋፊዎች ያሏቸውን ያህል ብዙ ነቃፊዎችም አሏቸው። ከነዚህ መካከል በመርማሪ ኮሚሽን ውስጥ በነበራቸው ተሳትፎና በ60ዎቹ የአጼ ኃይለ ሥላሴ ባለስልጣናት ግድያ ይወቀሳሉ። ፕሮፌሰር መስፍን መጪውን ሁኔታ በመገመት ይመስላል ከጥቂት ወራት በፊት ለቅርብ ወዳጆቻቸው የምስጋና ደብዳቤ ጽፈዋል። እሳቸውን ከሩቅ ብቻ ለሚያውቋቸው ማሳያ ይሆናል በሚል ከነዚህ ደብዳቤዎች ውስጥ አንዱ እጃችን ገብቷልና እናንብብላችሁ። ይህን የጻፉት ለኤንሪኮ መጽሐፍ ተነጋዴና ቅርስ ጠባቂ ለአብዲ ነጋሽ ነው። እንዲህ ይላል ደብዳቤው። መጋቢት 16 ቀን 2012 ለጓደኛዬ አብዲ ነጋሽ ፒያሳ ኤንሪኮ አዲስ አበባ። ነገር ግን በእግዚአብሔር የሚታመን መታመኛውም እግዚአብሔር የሆነ ሰው ብሩክ ነው። በውሃ ዳር እንደተተከለ ስሩንም ወደ ወንዝ እንደሰደደ ዛፍ ነው። ሙቀት ሲመጣ አይፈራም። ቅጠሉም ዘወትር እንደለመለመ ነው። በድርቅ ዘመን አይሰጋም። ፍሬ ማፍራቱንም አያቋርጥም። ትንቢተ ኤርሚያስ 17 ከ7 እስከ 8 ወዳጄ ብዙ አስቸግርህ ይሆናል። ካሁን ወዲያ ብዙም አላስቸግርህም። ረዳቴ ወንድሜ ሆነህልኛል። አብረን አርጅተናል። ላንተም እግዚአብሔር ጥሩ ረዳቴ ሰጠህ ይመስለኛልና እሷንም አመስግንልኝ። ሁለታን ሁሉ እግዚአብሔር አላህ አባስቶ ይክፈልህ። ይህን የምጽፍልህ ድንገት ከተጠራው ይዤው እንዳልሄድ ነው። በርታ። አንድ ቀን መርሴዲስ ይዘህ እንደማይ ተስፋ አደርግ ነበር። ባልኖርም እንደምታገኘው እርግጠኛ ነኝ። ይቦርጭህን ነገር አደራ። አክባሪህ መስፍን ወልደማርያም። የተከበራችሁ አድማጮቻችን፣ ፕሮፌሰር መስፍን ወልደማርያምን ስንሰናበት ስለ ሰፊ አስተዋጽኦአቸው፣ ስለ ተቆርቋሪነታቸው እያመሰገንን አደራ ተቀባዮችን ማነሽ ማነህ ባለሳምንት እያልን ነው። እሳቸውማ ትክክለኛ ነው ብለው ባመኑበት መንገድ ጸንተው ኖረው አልፈዋል።
ፕሮፌሰር መስፍን ወልደማርያም በዚህ ፕሮግራም የቅዳሜ ጨዋታ የእንግዳ ፕሮግራም ላይ በአመቱ መጨረሻ ላይ በመጫወት ማንንን ጠይቀላችሁ ብለን አድማጮቻችንን ስንጠይቅ እጅግ በርካታ አድማጮች ከሚጠይቋቸው ሰዎች መካከል አንዱ ሆኖት ዛሬ በመሳካቱ በጣም አመሰግናለሁ። አብዛኛውን እድሜውን ያሳለፉት በማስተማር ነው። በሌላ በኩል በሚያስተምሩበት ሙያ በአፍሪካ ቀንድ፣ በሶማሊያ ጉዳዮች፣ በኢትዮጵያ ረሃብና የአስተዳደር ጉዳዮች እንዲሁም በቅርብ ጊዜ በጻፏቸው ጽሁፎች በግጥሞቹ ደራሲ ኖት። ፕሮፌሰር አሁን ምን እየሰሩ ነው? እርሶስ ምን ይላሉ? ጦረተኛ ነኝ ነው የሚሉት? አክቲቪስት ነኝ ነው የሚሉት? የሀገር ሽማግሌ ነኝ ነው የሚሉት? ፖለቲከኛ ነኝ ነው የሚሉት? ማን ነኝ ነው የሚሉት እርሶ? እሱ ሁሉ የጠራሹ ሁሉ ነገር ለእኔ አይስማሚ። የሀገር ሽማግሌ እኮ ሽማግሌ የሚፈለግበት ዘመን ላይ አይደለንም ያለ ነው። ስለዚህ የሀገር ሽማግሌ ልሆን አልችልም። ጡረተኛ፣ በመሰረቱ ጡረተኛ ነኝ። ደሞዝም የማገኘው ባለፈው በሰራሁት ነው። ግን ደግሞ ቁጭ አላልኩም። እኔ እንደውም ስገምተው በስራ ላይ በነበርኩበት ጊዜ የበለጠ ጡረታ ከወጣሁ በኋላ የበለጠ ስራ ነበር። የጥናትና የምርምር ስራ ጥረቴን ስራለሁ፣ ጽፋለሁኝ። ጥሩነቱ ደግሞ ድሮ ስራ ላይ በነበርኩበት ጊዜ የምጽፈው ምርምር ማድረገው በእንግሊዝኛ ነበረ። ለሌሎች ሰዎች ነበር የምጽፈው። በአማርኛ አይቻልም ነበረ መጽሐፍ። አሁን በአማርኛ መጽሐፍ እንችላለን። ስለዚህ በአማርኛ ጽፋለሁ። ደግሞ እሱን እወደዋለሁ። ለሀገሬ ህዝብ ጋር መነጋገሩ የተሻለው ነው። እኔ ከፈረንጅ ጋር ምናነጋገረኝ? ሰው እንግዲህ እድሜው ሲገፋ ብዙ ጊዜ ከቴክኖሎጂ ይርቃል። እርስዎ አሁን ከፊት ለፊቶ ላፕቶፕ አለ፣ ቢሮ ውስጥ ብሎግ አለዎት፣ አራት ላፕቶፕ አለ፣ ዴስክቶፕ አለ፣ ብሎግ አለዎት፣ በኢንተርኔት እንግዲህ በዚህ የኢንተርኔት ቴክኖሎጂ ተጠቅመው ሀሳቡን ይገልጻሉ፣ ጽሁፍ ያቀርባሉ። እንዴት ነው? ምናልባት ዴስክቶፕ ኮምፒውተር በኢትዮጵያ ውስጥ የመጀመሪያው ሳልሆን አልቀርም ሲገዙ። አንዱም ምክንያት መሬት ያልገዛሁት በዚህ ገንዘቡ እየወጣ ነው። እኔ የመጀመሪያውን ኮምፒውተር የገዛሁት እዛ ላይ ጃንክ ነው። $6,000 ነው። ውድ ነው በጣም። በውዱ ጊዜ ነው። ስንት አመት ይሆናል? አንድ 20-18 የለም፣ ከዛ ይበልጣል። ወደ 86-85 እንግዲህ 15 ወደ 30 አመት ይሆን። ዩኒቨርሲቲው አልነበረውም እርሶ ሲኖሩ ዴስክቶፕ ኮምፒውተር። ያ ጃንኩ በካርድ በምናምን እንደዚህ የሚሰራው ነበረ። አዎ፣ ዩኒቨርሲቲ ውስጥ የነበረው እኔ ኮምፒውተር ሲኖረኝ። ስለዚህ ቀድም ያለሁኝ በዚህ በቴክኖሎጂው እና አሁንም አንዱ ትንሽ እንደው አርጀት ሲልብኝ ለማ ኮምፒውተር ነገር ከለመድሽው አንዱ ቀሳስተኛ ሲሆንብኝ ቶሎ ይቀይራሉ። ሌላ ሻላለ ቶሎ አንድ ጊዜ የምፈልገውን ነገር አንድ ጊዜ የሚሰጠኝ ነው። አሁን በሱም በቴክኖሎጂው እጅግም መሄድ አልቻልንም። አንደኛ ኤሌክትሪሲቲው አንዳንድ ጊዜ ይቋረጣል፣ ሁለተኛ ኢንተርኔቱ ይቋረጣል። አሁን ላለፈው እንጂ አንድ 10 ቀን በፍጹም ኢንተርኔት አልነበረኝ እና ግን ቢሆንም በዚሁ ሞክራለሁ፣ ታታራለሁ። የሰይጣን ጆሮ ይደፈንና ዛሬ በምድር ላይ የመጨረሻ ቀኑ ቢሆን እርሱ የሚታወሱት በምን ቢሆን ይስማማውታል? ፕሮፌሰር የፕሮፌሰርነት ማዕረግ ባገኙበት በጂኦግራፊ መምህርነቶ ወይንስ ያመኑበትን በመናገሮ ነው ወይንስ ለሰላማዊ ትግል በሚያበረክቱት አስተዋጽኦ ለሰብአዊ መብት? አይ ማዛ እኔ ከሄድኩ በኋላ ምኑን ነው በዚህ ያስታወሱኝ በዛ ላስታወሱኝ? በፍጹም ነግደለ። እኔ ሰው በነካሁት መንገድ ያስታውሰኛል። የሚጠላኝ በጥላቻ የሚያስታውሰኝ ይሆናል፣ በንዴትም
የሚያስታውሰኝ ይኖራል እና ያ የሰዎቹ የቀሩት ሰዎች የሚጨነቁበት ጉዳይ ነው ወይም ደግሞ ስለኔ በኋላ ቆይተው የሚያውቁት ሰዎች የሚጨነቁበት ነው እንጂ እኔ ያን ጊዜ ከጭንቀት ውጭ ነኝ ከምኞት ውጭ ነኝ ፕሮፌሰር እንግዲህ ወደ ኋላ እንመለስ እና ከልጅነት እንጀምር ተወልደው ያደጉት አዲስ አበባ ከተማ ውስጥ ነው እርሶ በጻፉ ጽሁፍ ላይ በአምስት አመቶ አባቶ ማይጨው ሲዘምቱ እንግዲህ የነፍስ ማወቅ ምልክት አየሁ ይላሉ እና ብሬ ካልሄድኩ ብለው አስቸግረው ነበር እስቲ ስለ ልጅነቱ ያጫውቱን በዚህ አድሚው እንዴት ስለ ጦርነቱ አወቁ እሱ የጦርነቱ ቀላል ነው ምንም በልጅነት አእምሮሽ ውስጥ እንደው ታትሞ የሚቀር ነው ሰው ሁሉ ግርግሩ ሰው ሁሉ ቤት የሚመጣው ሊሸኝ ሊሄዱ ነው ሲባል ለቅሶ ምኑ ይሄ ሁሉ አእምሮሽ ላይ በዛ እድሜ ታትሞ የሚቀር ነው እኔ አሁን ለምሳሌ እሱንም በደንብ አስታውሳለሁኝ ሲመለሱም ደግሞ አርበኞች አጻይለ ስላሴን አጅቦ በዚህ ወንጦጦ በኩል ሲመጡ ፎቶግራፉ በደንብ ይታየኛል። አጻይለ ስላሴ ከጀነራል ወንጌት ጋር መኪና ውስጥ ሆነው እና ራስ አበበ ራስ መስፍን በፈረስ ሆነው አጅባቸው ሌላው አርበኛው ጎፈሬ ሁሉ ተጨርጭሮ ተሰልፈው ሲገባ ሱ በደም ፎቶግራፉ አዛውን ያን ጊዜ እንግዲህ ወደ 10 አመት ነኝ እና አይረሳም በዛን ጊዜ ደሞ ትልቅ ነገር ስለሆነ ብዙ ሰው የነካ ያነቃነቀ ነገር ስለሆነ ይታተማል አምሮ ውስጥ እርሱም አንድ ጽሑፍ ጽፈዋል ከዚሁ በአባቶቻችንና በወጣቶች መካከለ ያለውን ትውልድ እዚህ አርበኝነት ጉዳይ የሚያነሳ ጽፈዋል እርሶ እኔ አግኝቼ አላነበብኩትም እና እሱንም አንስተው ምን ለማለት ነበር የፈለጉት ሐሳቡ ምንድነው የጽሁፉ ሁለተኛ የካቲት 12ንም የሚያስታውሱበት መንገድ ካለ እሱንም ቢያነሱልኝ ደስ ይለኛል የካቲት 12 በጣም ኢንትረስቲንግ ነው ጥሩ ደስ የሚል ነገር ነው ደስ የሚል ለኔ ለማስታወስ ነው በዚያን ጊዜ የሚያስታውሱ ዛለው እንግዲህ ጣሊያኖች ወንዱሉ ወንድ ወንዱ ነው የሚጨርሱት ተብሏል። አዎ። ናናቴ ወንድ ነው ብለው እኔን የአምስት አመት ልጅ ወይስ እንግዲህ 6-7? አዎ። የአምስት አመት ልጅ ወንድ ነው ብለው ይገሏል ብለው አልጋ ውስጥ አስገቡኝ። ታች አሬት አልጋ እና ጣሊያኑ ሊፈትሽ ቤት ውስጥ ይገባል። በየቤቱ ይዞራል። እና ተንፈሽ ተንፈሽ ይላሉ። ለኔም ነው ደሞ ሌሎችም ሰዎች ነበር የደበቋቸው ሁለት ሰዎች ሲሮጡ ደርሰውባቸው ከኛ ቤት በስተጀርባ አንድ ቤት ነበር የተለጠፈ ነው ከውጭ ነው በሩ ከውስጥ በር የለው ያንን እዛ ውስጥ አስገቡና ሰዎቹን ሁለት ሰዎች ናቸው ከውጭ ቆለፉባቸው እና መጥቶሳቸው እዚህ ዘግተው ጭጭ ተንፈሽ እንዳትሉ ይያሉ እኔንም እነዛንም ሰዎች ያስተነቀቁ ፈትሾ ሄደ ምንም አላገኘም አንዳንድ ጊዜ የፋሽስቶች ጣሊያኖችን በጅምላ ምንናገረው ነገር አለ ግን ከአንድ 3 4 ቀን በኋላ አሁን እኮ ዚም መስካየዙናን መዳንያልን ፊለቪት ነው ያደጉበት ሰፈር ነው ይሄ እሱ ነበር ያን ጊዜ እዛ ነበርና አንድ ጣሊያኖች ያን ጊዜ ደህና ደህና ቤት የሆነውን ለታላላቆቻቸው ለኦፊሻልስ ለሹሞቹ ይሰጧቸው ነበር እና ያ ሰውዬ ያንንም ቤት ደህና ቤት ነበር አንዲቱ ወይዘሮ ወርቆሃ የሚባሉ ሴትዮው ቤት ነበር እሱን ያሳድሳል 3 ቀን እዛ ማታ ማታ እየወሰዱ ምግብ ሲያበሏቸው ቆዩና እነዚህ ዛ የተዘጋባቸውን ሰዎች ከዛ በኋላ እናቴ በጣም ደፋር ናቸው ሄዱና ለዛ ለአንድ ኤርፎርስ ካፕተን ነው የጣሊያን ካፕተን ሄዱና
እንደዚህ እንደዚህ አድርጌ ሰዎች ዛደብቅ ነበር እና አንተ ጋር መጥተው ይስሩልህ አላችሁ ተቆር ብላያቸውና እንግዲህ ሲነግሩ ተቆር ብላያቸውና አሁንም እዛው ቆዩ ለአንድ ሳምንት ያህል እዛው ቆዩ ግዴለ እኔ ነግርሻለሁ አላችሁ ከአንድ ሳምንት በኋላ አስጠራቸውና እዛ ያሰራቸው ጀመረ ነገር ሁሉ ካለፈ በኋላ እና ይሄ ሰውዬ መጥፎ ሰው አልነበረም ማለት ነው ወይም እንደው የፋሽስት እንትን አልነበረም ማለት ነው እነዛን ሰዎች ምንም አላደረጋቸውም እናቴንም ምንም አላደረጋቸውም እና ያ የካቲት 12 እንዲህ ጩኸቱ አሁን ቀድም እንዳልሽው በልጅነት ላይ የታተመ ነው የምታየኝ እሳቱ ቤቱ ሲቃጠል ሰዎቹ ጩኸት ኦኦታው የሁሉ በደንብ ይታየኛል አንዴ ፍርሃት መንፈስ በልጅነት ስሜት ውስጥ በጣም ከባድ ነው ፍርሃት የለም ይደንቅሻል ፍርሃት አልነበረኝም እኔ እንጃ እኔ ነውም እንደ እንትን ወንድ ስለተባርኩ ይሁን አላውቅም አብሬ ልዝመትም ብለው ነበርና አድቬንቸር እንደሆነ እንደው ምንም ፍርሃት አልተሰማኝም ይሄ የጻፉት መጽሐፍ ስለ አርበኝነት የጻፉት መጽሐፍ ከዛ ስሜት ጋር የተያያዘ ነው የቱ ነው አርበኝነት እንግዲህ ሰው ይጠቆመኝ ነው ምንድነው በትውልድ መካከል ያለውን የጀግንነት ነገር የሚያነሳ አርበኞችና እንትኖች እኔ ይሄንን በዚህ በክሽፈት በሚለው ውስጥ አርበኞችና ባንዶችን አንስቻለሁ እኛ ጋር የሚያሳዝን ነገር ነው ባንዶች እንደ ባንዶች ሳይታወቁ ታላላቅ ሰዎች ሆነው አፄ ኃይለ ሥላሴ በሙሉ የተከበቡት ከቤተ መንግስታቸው ውስጥ ጀምሮ በሚኒስትር ስልጣን ድረስ ባንዶች ናቸው። አሁን ብዙ ሰው አቁም እኔም አንዳንድ ጊዜ ስናገር ሰው ሪላሉ ይላል አሁን ከበረ ሚካኤል ባንዳ ነበረ አምደ ሚካኤል ማስታወቂያ ሚኒስትር ነበር ከ60ዎቹ ጋር የተገደለ ሰውዬ እሱ ባንዳ ነበረ እንግዲህ እነዚህ ከጣሊያን ጋር አብረው የሰሩ ሰዎች ናቸው አብረው የሰሩ ብቻ ሳይሆን በደንብ ያገለገሉ ብላታ ወልደ ጊዮርጊስ እና ዳዊት ወልደ ጊዮርጊስ አባት እሳቸው አንዳንድ እንዴ የጻፉት እኮ እነዚህ ሰዎች አላሁን ግጥሙ የተጻፈው ለሙሶሊኒ እንዴት እንዴት ያለ ግጥም ብርሃን ነው ምልትሴ ነው እየተባለ እና እርግጥ ልትቀበዩ የምትችው አንዳንድ ነገር አለ ሰው ቸግሮት የሚበላው አጥቶ መቼም እንደው ለኑሮ ብሎ ልጆቼን ላሳደግበት ሚስቴን ላኑርበት ብሎ የሚያደርገው ነገር ቶለር ግን ከዛ አልፎ አገልጋይ አመስጋኝ ያንን አገዛዝ ሊያራዝም የሚችል ስራ መስራት ይሄ ነው ይሄ ዘን ሆድ ብቻ የሚገዛው ሰው ይሆናል ወይም ስልጣን ብቻ የሚገዛው ሰው ወይም ምቾት ብቻ የሚገዛው ሰው ሌላ ምንም ከፍ ያለ የመንፈስ ልዕልና የሌለው ሰው ማለት ነው ብዙዎች አፄ ኃይለ ሥላሴ የተጠቀሙበት ነገር ይሄው ነው አርበኞች እኮ አርበኛ ማን ነው ራስ አበበ እሳቸውንም ገደልናቸው ራስ መስፍን እንዴ ጥሩ አርበኛ ነበሩ እሳቸው ራስ መስፍን ጥሩ አሽከር ስለሆኑ ነው አፄ ኃይለ ሥላሴ የሚወዷቸው ታማኝ በፍጹም ማይጠረጠሩ አሽከር ነበሩ ራስ አበበ ጋር እንኳን ትንሽ እንትን አለ ራስ አበበ ትንሽ የነጻነት መንፈስ አላቸው እርግጥ ለጃንሆይ
ይሰግዳሉ። ባት እንዴት እንደ ጥሩ ምሳሌ የሚሆነው በሰማሁት ጻቢዛ ዘልድ ጊዮርጊስ የተሻሩ ጊዜ የሚጠይቋቸው ራስ አበበ ብቻ ነበሩ አሉ። ጻፊ ትዛዝን ይሄ ነገር ተሰምቶ ጃንሆይ ጠርተዋቸው እንዴ ምንድነው አንተ ጻፊ ሲያስ ጋራ መታደርገው ብሏቸው እንዴ ጃንሆይ እኔ ጻፊ ትዛዝ ጓደኛዬ ነው እርሶ ንጉሰ ነገስቱ ፊቶን አዘውሩበት እኔም እሱም የእርሶ አሽከሮች ነን ነገ ፊቶን ሲመልሱለት እኔ የምልለው ነው አሉ ይባላል። እነሆ እንግዲህ ቢሆንም ቢሆንም አሏቸው ይመስለኛል። ይሄ የራስ አበበ የራሳቸው ሰው መሆን ነው። ሌሎቹ አንተው ዘራዘን ቻል ነው የሚሉት ነው እና በሙሉ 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 ሚኒስትሮች አብዛኛዎቹ በወታደር በኩል ያሉት ሁሉ አብዛኛዎቹ ባንዳዎች የነበሩ ናቸው። እንግዲህ ለዛም ነው ይሄ ሀገር ኢትዮጵያ ሞኝነሽ ተላላ ፕሪሳይዝሊ የሞተልሽ ቀርቶ የገደለሽ በላ የሚለው የብሶት እንግሩግሮ ደግሞ ይሄ እንግዲህ እርሶ ይሄንን ለማሳየት የጻፉት ነው። ፕሮፌሰር እርሶ ጣሊያንኛ ይናገራሉ? ያኔ ተማሩት ነው? በልጅነቱ የለቃቀሙት ነው? አዎ። አሁንም ይችላሉ? የመጽሐፍ ብዙ አለኝ እኮ የተንገዳገድኩ በዲክሽነሪ በምናምን አነባለሁ። ፈረንሳይኛም ጣሊያንኛም በዲክሽነሪ አነባለሁኝ። በጣሊያንኛ ጣሊያንኛም ደግሞ ለማስተማር ስለ ኢትዮጵያ እንግዲህ አስቤ ዛሬ 40 አመት 50 አመት ግድም ምንም መጽሐፍ የለም በእንግሊዝኛ ምንም በአማርኛም ምንም የለም በጣሊያንኛ ብቻ ነበር። ስለዚህ በግድ ጣሊያንኛ ማንበብ እና በጣሊያንኛ የተጻፈውን መጽሐፍ በሱ መጠቀም ነበረብኝ። ሳስተምር ለምሳሌ የኢትዮጵያ ጂኦግራፊ በጣሊያንኛ ነው አብዛኛው ያገኘሁት። በዛው ጊዜ ያው በቤተሰብም ውስጥ ሲወራ እንደምንሰማው ጣሊያን አቡጀዴ ያመጣ እንደዚህ ያመጣና የተወሰነ ሰው እንዴ ታዲያ ይሄማ ከሆነ ኑሮ ጥሩ ነው የሚል አይነት መንፈስ ውስጥ የገባም ነበር። እርግጥ እንግዲህ በዚህ በአስተዳደር የጥቁርና የነጭ ከፋፍሎ እንዲከትም ማድረጉና ሌላው በደል ወደ ኋላ ላይ የመጣ ነው የሚሉ ሰዎች አሉ። የተማሩ ሰዎች ለውጥ ከመፈለግ በኩል የመጀመሪያውን የጣሊያንን መምጣት የተቀበሉ ሰዎች እና እንደው በጥሩ ነገር በበጎ ነገር አዩ የሚል ሐሳብ አለ። በአንዳንድ በኩል ሊሆን ይችላል ግን አገርን መቅዳት ለራስ ጥቅም ብሎ ለአቡጀዲድም ይሁን ለገበርዲን ወይም ለሊሬ ብሎ ያ በምንም አይነት መንገድ የሚደገፍ አይደለም። ለነዛ ሰዎች ለውጣም ተጦላቸዋል ምንም ትርትር የለም። እነሱ የተሻለ ልብስ ለብሰዋል የተሻለ ኑሮ ይኖሩ ነበር። ነገር ግን አብዛኛው የኢትዮጵያ ህዝብ በኑሮ አልተሻሻለም። ምናልባት መንገድ ተሰርቷል አንዳንድ ዘመናዊ አገልግሎቶች መጥተዋል ኤም ሊሆን ይችላል ግን የፈለጉትን ያድርጉ የፈለጉትን እንደው መና ከሰማይ የሚያወርዱ ይሁኑ ነው። የራስን ክብር አባቶች እናቶች አያቶች ቅድመ አያቶች የሞቱበትን አላማ አስረስቶ በጣሊያን ጫማስር ኢትዮጵያን ለማስገባት እርግጥ እነዚህ ሰዎች የጻፉት እነዚህ ቅድም የተከስኩልሽ ሰዎች ሁሉ የጻፉት ይሄንን ነው የሚለው ይሄንን አምጥቶልን ብራና አምጥቶልን
ምን ከጨለማ ወጥተን እንደዚህ ነው የሚሉት። ከጨለማ ራሳችን ብርሃን ፈጥረን በራሳችን ብርሃን ስንወጣ ከጨለማ መውጣት ነው። በሌላ ባትሪ ባኮርባች ኮላ እየተመጣን እየተረገጥን ይሄ ምንም አይነት እተሻለ ለውጥ አይደለም። ለኛኛ እዛው ባርነት ውስጥ ነው ያለነው። ምናልባት ድሮም ባርነት ውስጥ ነበርን ይሆናል ነው። ነገር ግን ያ ባርነትና ይሄ ባርነት በአይነት የተለያዩ ናቸው። በጣም የተለያዩ ናቸው። እና ለኔ አሁንም ቢሆን ይሄ ባህል ታይዞ ይመጣ ነው። በአጼ ኃይለ ሥላሴ ጊዜ ታየዋለሽ፣ በደርግ ጊዜ ታየዋለሽ፣ አሁን በወያኔ ጊዜ ታየዋለሽ። እንደዚህ የሆዳምነት ባህል ለሆድ መገበር ለቁም ነገር አለመገዛት ለቁም ነገር አለመቸገር ችግር ጭንቀት አለመቻል ለቁም ነገር ሲባል ያ ባህል ሆነ ከጣሊያን ጊዜ በኋላ ነው። እኔ አሁን አንድ ማጠናው ጥናታል የሚያስደንቅ ነው። እኔ በትውልዶች ነው የማየው። አሁን የአድዋ ትውልድ አድዋን ድል ያደረገ የኢትዮጵያ ትውልድ ነበረ። ያ ድል አድራጊው ትውልድ ነው። ከዛ በኋላ ደግሞ 40 አመት ጨምሪበት 40 አመት ውስጥ በዛ ድል ሲኮራ የነበረ ክብሩን ኩራቱን ጠብቆ የኖረ የኢትዮጵያ ትውልድ ነበር። ደን የማይጨው ትውልድ ደግሞ መጣ የተሸነፈ አንገቱን የደፋ ለጣሊያን የገበረ ያ ኩራቱ ክብሩ የተቀጨበት ጣሊያን ባየ ቁጥር እጁን ወደ ሰማይ ያነሳ ጌታዬ የሚል። አንዳንድ ሰዎች ምን ይላሉ? ከአድዋ በኋላ አድዋ ላይ ነጻነት መገኘቱ ትልቅ ነገር ሆኖ ሳለ የፈረንጅ አምላኪነት ከዛ ነው የጀመረው የሚሉ ሰዎች አሉ። የጦር መሳሪያ ፍለጋ የአውሮፓውያን ስልጣኔ ለኛ ያስፈልገናል ካለዛ መውጫ የለንም የሚለው አስተሳሰብ ከአድዋ በኋላ የመጣ ነው የሚሉ ሰዎች አሉ። ያ እንግዲህ ከማይጨው ድረስ ከማይጨው ላይ ደግሞ ያንን ቀደም ብሎ የነበረው በራሴ እዚሁ ወጣዋለሁ የሚለው ነገር እየቀረ ሄደ የሚሉ ሰዎች አሉ። ፕሮፌሰር እዚህ ላይ ምን ይላሉ? እርሶ ተዛስተዋል፣ በኃይል ተዛስተዋል። ይሄ የቶይንቢ አርኖልድ ቶይንቢ የሚባለው እንግሊዝ የታሪክ ሊቅ ምን ይላል? ሁለቱን ጃፓንን እና ኢትዮጵያን ያወዳድራል። በአንድ ዘመን ነው እንደ ፈረንጆች አቆጣጠር በ1860 ግድም ኢትዮጵያ ውስጥ የናፔር ኤክስፔዲሽን መጣ። አጼ ቴዎድሮስ የመቅደላ የናፔር ኤክስፔዲሽን መጣ። እዛም ጃፓን ውስጥ አንድ የአሜሪካን ጦር ሄደ። ሁለቱም ተሸነፉ፣ ኢትዮጵያም ጃፓንም። ነገር ግን ይላል ቶይንቢ ጃፓን ተማረችበት በዛ በሽንፈት። ሁለተኛ ምዕራባውያን እንደዚህ አድርገው አያዋርዱንም ብለው ቆርጠው ተነሱ፣ መሰልጠን ጀመሩ፣ ብዙ ነገራቸውን አሻሻሉት። በደስልጣኔ ጎዳና ውስጥ ገቡ። ኢትዮጵያ ግን ምንም በኩራትና በሞተ ብሎ ራሱን ገደለ ብሎ ይቆራል አበሻ። ቴዎድሮስ ራሱን ገደለ ጎበዙ ጀግናው እያለ ሲቆራ
አድዋ መጣ። አድዋ ሲመጣ አሸነፈ። ያንን ደግሞ ክብር እንደገና ይዞ ሲቀጥል በ አድዋና በማጨው ማከል ወደ 40 አመት ነው ያለው። ይሄንን 40 አመት ጣሊያን ባጋዘስ ነበር የመጣው አድዋ ላይ። አሁን በአውሮፕላን መጣ ከ40 አመት በኋላ። ኢትዮጵያ ግን እዛው ባጋዘስ ነው ያላትን ሁሉ ጭና ማጨው የዘመተችው። እና እንዴት ተብሎ ነው ፈልገው ነበር የሚባለው? ፈልገው ምን አደረጉ? በዚህ ጊዜ ውስጥ ተደረገ የሚባለው በፊት ነው። በቴዎድሮስ ጊዜ ቴዎድሮስ ሌላ ቤቀር አንድ መድፍ ሰራ። አንድ ጊዜ ተቆሰች አንድ መድፍ ሰራ። ሌላ የለም። አንድ ጊዜ ተቆሰች በቃት ና ከዛ በኋላ ምን ተሰራ? እንደ በመስራት ደረጃ አይደለም። ቴዎድሮስ በኢትዮጵያ ውስጥ የኢንዱስትሪ አብዮት ፈጥራሉ ብሎ የተነሳ ሰው ይሄ ነበር። ግሩም ነበር ሐሳቡ፣ ግን መንገዱን አላወቀበትም። ከዛ በኋላ የተነሱት ጭራሽ ያንን አላሰቡበትም። እንግዲህ ምኒልክ ጋ ሲመጣ ነው ትንሽ ስልክም መንገድም እንደዚህ ባቡርም አንዳንድ ነገር የመጣው። እንዴት ብሎ ነው ታዲያ? አስበውት ነበረ? ፈልገውት ነበረ? ምን ትምህርት ቤት መቼ ከፈቱ? እዛው በድሮው ትምህርት ቤት፣ ያንኑ ትምህርት ቤት፣ የድሮውን ትምህርት ቤት ሳያሻሽሉ። ኢንፋክት ኢትዮጵያ እንደ እውነቱን ከተናገር ጸረ እውቀት የሆነ ሁኔታ ነበረ በኢትዮጵያ ውስጥ ያለው። ታዲያ የእውቀት ጠላት ሆኖ እንዴት ማደግ ይቻላል? እነ ላይ ያሉት ተመችቷቸዋል። ሁሉም ነገር የተመቻቸው ናቸው። ለምንድን ነው ይሄ የሆነው? ምናልባት ሃይማኖቱ ይሆን? ሃይማኖቱ አለ፣ ምንም አያጠረጥርም። በእግዚአብሔር ላይ ያለው እምነት፣ የኢትዮጵያ ሕዝብ በእግዚአብሔር ላይ ያለው እምነት ኃይለኛ ነው፣ የጠበቀ ነው። ይሄ እርግጥ ነው። ግን ባህሉ ደግሞ በሃይማኖትም በሌላውም በማህበራዊ ኑሮ አይድ የተገራ ሕዝብ ነው። በጣም የተገራ ሕዝብ ነው። ፈረንጆች ለምሳሌ መጡና እዚህ ጋዜጠኞች እናንተ ስለ መንግስት የምታወሩት ነገር ሌሎች ሁሉ ይሄ የተማረው ሰው ስለ መንግስት የሚያወራው ነገር እኔ አይገባኝም ይለኛል። ይህ ሰውን ሳየው ሳት ያለ ምንም ችግር የለም በፍጹም። አንድ ዴሞንስትሬሽን የለ፣ አንድ ሰላማዊ ሰልፍ የለ፣ በሰላም የሚኖር ህዝብ ነው ይለኛል። እውነቱን እውነትህን ነው እለዋለሁ። ልክ ነህ ግን ደስ ብሎት እንዳይመስልህ፣ ደስ ብሎት አይደለም። ግን የኢትዮጵያ ህዝብ መንገድ ላይ ወጥቶ ሰላማዊ ሰልፍ ማድረግ ይሄ ልማዱ አይደለም፣ እንደ ብልግና ነው የሚቆጥረው። አደባባይ ወጥቶ መጮህ፣ መሳደብ ይሄ ባህላችን ውስጥ የለም። ሰላማዊ ሰልፍ ማየት ከፈለክ ቤተ ክርስቲያን ሂድ፣ የገብርኤል ዕለት፣ የሚካኤል ዕለት ወይ የጊዮርጊስ ዕለት ቤተ ክርስቲያን ሂድ። እዛ ያንን እንደ ሰላማዊ ሰልፍ ቁጠረው ህዝቡ። ያ ነው የኢትዮጵያ ሰላማዊ ሰልፍ። እዛ ሄዶ ለሚወደው አምላኩም ለማርያምም ለጊዮርጊስም ለገብርኤልም የሚነግረውን እሱ ያውቀዋል በልቡ። ጠይቃቸው ሰዎቹን፣ አንዳንዶቹን ብትጠይቃቸው ደግሞ ይነግረዋል። እኔ ጠይቅ ያለሁኝ አድርግ ያለ እና ባህላችን ነው። የምናደድ አይደለን። መናደድ ደግሞ እና እንደዚህ ብልግና የሚያመጣ ነገር እንደ ዛሬ አሁን ሰው ይናደዳል። ግን ተናዶ ባለጌ ይሆናል እንጂ ውጤት የሚያመጣ ነገር አይደለም።
አይዱሮው ይችልና ማድረግ ባለበት ጊዜ ደግሞ የሚያደርገው ነገር ያደርጋል። እንደዚሁ ዝም ብሎ እንደጭድ ሰዓት አይደለም ነው የፈልጥ ሰዓት ነው የሚሆነው። እሺ ፕሮፌሰር ይሄንን እንመለስበታለን ወደ በኋላም ላይ። እንደገና ወደ ልጅነት እንመለስና እርሶ ተማሪ ቤት የገቡት ቄስ ትምህርት ቤት ነው መጀመሪያ የገቡት? እንደውም መምህሮን አለቃ ታምራት ናቸው? አለቃ ታምራት ጓሉ በግር ብረት ነው ተይዤ ሄድኩት ይላሉ። አልማርም ብለው ነው እንደው መንገዴ ነበሩ እንደፈለጉት በፈለጉበት ቦታ መጫወት መዝናናት የሚፈልጉ ነበሩ ማለት ነው በልጅነቱ? እርግጥ ትምህርት ቤት ሲሄድ ማለቀስ ልጅ የለም መቼም። አዎ ትምህርት ቤት በፍጹም አልፈልግም መሄድ። እንደዚህ እንደው አንድ መንገድ ስርዓት አሲዞ መሄድን ስርዓት አልወድም ነበረ በልጅነት። እንመታዘዝም ምንም በፍጹም መንገዴነት ነው እርሶ የሚፈልጉት የነበረው። ለማንኛውም ግን ከአለቃ ታምራት ጋራ ቆይተዋል። ቅዳሴ ውዳሴ ማርያም ዜማ ተማርኩ ይላሉ። እንደውም ስለ ሀረግ አጣጣል ሁሉ ያነሳሉ እና የቤተ ክህነት ትምህርት ጥሩ አድርገው ተምረዋል ማለት ነው ፕሮፌሰር? አዎ ደህና ተምሬያለሁ። አልገፋሁበትም ይገፋ የሚኬድበት ድረስ። ምናልባት የቤተ ክህነቱን ትምህርት በአሁኑ ጊዜ ስትመነዝሪው አሁኑ ጊዜ ትምህርት ስትመነዝሪው ፖስብሊ 12ኛ ክፍል ጨርሻለሁ ማለት ይቻላል። ዩኒቨርሲቲ ገባሁ አለልም በዚያን ጊዜ በዛ ትምህርት መሰረት ቢኮዝ እዛ ውስጥ ለመግባት ዩኒቨርሲቲ ገባሁ ምትዩ በድሮው ትምህርት አይነት ቅኔ በደንብ መቀኘት ስትጀምሪ ቅኔ ለመቀኘት ደግሞ መጻሕፍትን መማር አለብሽ። ግዕዙን በደንብ አድርገሽ አውቀሽ ከዛ በኋላ መጻሕፍቱን ታሪኩን ገድላቱን ምኑን አዎ እነዚያን ሁሉ ስለምን ቅኔ በምትቀኝበት ጊዜ ከዛ ሁሉ እያመጣሽ ነው። እነዛ ጋ አልደረስኩም አልለውበትም። ግን አሁን ግዕዝ ይችላሉ? ግዕዝ ለማንበብ ይችላሉ ነባሉ። ጠቀመዎት? ይሄ ጠቀመኝ ይላሉ? በጣም በጣም በጣም። እኔ የዜና መዋዕሎቹን ሁሉንም አንብቤያቸዋለሁ በግዕዝ። አማርኛ አልተጠርጉም። ዜና መዋዕሎቹ በእንግሊዝኛ ተተርጉመዋል፣ በጀርመንኛ ተተርጉመዋል፣ በፈረንሳይኛ ተተርጉመዋል፣ በስፓኒሽ ተተርጉመዋል፣ በዕብራይስጥ ተተርጉመዋል፣ በራሽያን ተተርጉመዋል። በአማርኛ ብቻ ነው ያልተተረጎሙት። የነገስታቱ ዜና መዋዕል ማለት ነው። ለምንድን ነው እሱ? አልተፈለገም? ሁልጊዜ አንዱ የሚመጣው ንጉስ ራሱ ከዜሮ የጀመረ ለኢትዮጵያ እሱ ነው። ከዛ በፊት የነበሩትን በፍጹም እንዳይነሱ ድምጥማታቸው እንዲጠፋ ይፈልጋል። በእኔ ጊዜ ያየሁት ነፍሱን ይማረውና ፕሮፌሰር ስርግው ሀብለ ስላሴ የ50ኛ ዓመት አጼ ምኒልክን ሞት ለማስታወስ አንድ መጽሐፍ ጻፈ። ትንሽ መጽሐፍ ነች፣ ግን እንደው የሚያወድሳቸው የሚያሞግሳቸው ሞገሳለ እውነቱን ነገር ስለ አጼ ምኒልክ ንብረት አይፈልጉም ነበረ ምንትሴ ምናምን እንደዚህ የሚል አጼ ኃይለ ስላሴ ሰሙና ስርግውን አስጠሩት። ምንድን ነው ይሄ ጻፍከው አሉ። እሳቸውን ታሪክ ለማስታወስ ነው። የት ታውቃቸዋለን? እንደ እኔ ታሪክ ተመራማሪ ነኝ፣ እየተመራመርኩ እጽፋለሁ እንጂ እሳቸውንማ እኔ ታውቃቸዋለሁ። የማታውቀውን እየዘላበድክ ምንትሴ ብለው መጽሐፉም እንዳይሸጥ አደረጉ። እንግዲህ በዚህ ብርሃን በፈነጠቀበት ዘመን ነው። ከዛ በፊት እንደዚሁ ነው ሁሉም። ደርግም እኔ ነኝ መጀመሪያ የኢትዮጵያን ታሪክ ምትለው አብዮት ጀምሬ ከዜሮ ነው። ጣሊያንም ሲመጣ እንደዚሁ ነው ያደረገው። ጣሊያን ኢንፋክት ካሌንደሩንም ሁሉ በአዲስ ደረጃ
ልጅ ካለንደራው ነው ነው አሁንም እንደዚህ ሆነን አዲስ አብዮታዊ ዲሞክራሲ ኛኔ ነው ታን በዛ መንገድ ነው ምን ሄደው እንዲህ የተባለ ያንን የድሮውን መሰረታችንን የት ጋር እንደወደቅን የት ጋር እንደተነሳን የት ጋር ወድቀን እንደቀረን የት ጋር እንደተሰበርን ሳናውቀው ዝም ብለን ይያነከስን መጣን ይያነከስን እንደናው እርሶ ለማንኛውም የነገስታቱን ዜና መዋላን በበዋል በግዕዝ ወደ ሃይማኖት የማድላት ነገር ነበርውት በልጅነቶ ፕሮፌሰር እንደ ወደምናኔም እገባለሁ ብለው ነበር ይመስለኛል የልጅነት ነው ይሄ መቸም አዎ ልጅነት ነው ግን የልጅነት ሃይማኖት የሚደንቅሽ ነገር በእውነት በእውነት ሃይማኖተኛ ከሆንሽ ማለት ምንድን ነው ሃይማኖትን እምነት አንድ ነገር አንዳንድ ቁም ነገሮች ልብሽ ውስጥ አእምሮሽ ውስጥ ይገባሉ ይሰርጻሉ ይታተማሉ ማለት ነው። እነዛ አይወጡም መልካቸውን ይለውጡ ይሆናል። ያው እኔ ለምሳሌ ሳይሆን በልጅነቴ ኃይለኛ ነበርኩ ተደባዳቢ ነበርኩ። ምንም እንትኔ ለመንደው አንድ ነገር ሲሉ ብቻ አወርሶም ሁለት ባህር ያለኝ ይላሉ። ይሄ አሁን እንደዛ አይደለም። ይሄ ግን አይደለም ደግሞ ለማለት አይቻልም። በሌላ መንገድ ውስጥ ወደ ቃላት ተለወጠ። አይ እንደው የሃይማኖትን ነገር ካነሱት ወንድምህን እንደራስህ ውደድ የሚለው ምናልባት በልጅነት መንፈስ የሚገባን መንገድና በኋላ ደግሞ በብስለት መንገድ ከተመለከተ ነው። እንግዲህ ምንድነው እሱ አብዮት ተብሎ ሲነሳም እኩልነት ወንድማማችነት አይደለ ነጻነት እስከዛ ድረስ ሊሄድ ይችላል እንደው ነገሩን በረቀቀ መንፈስ የሚታይበት ደረጃ ላይ ሊደርስ ይችላል በሚለው እንወሰደው የልጅነት ሃይማኖት ጥንካሬም ሆነ ዕውቀት ብለን በዛ ልንወስደው እንችላለን። ከዛሬ እንግዳችን ከፕሮፌሰር መስፍን ወልደማርያም ጋር ያደረግነው የመጀመሪያው ክፍል ጨዋታ ይህን መሳይ ነበር። ተከታዩን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁን ቀርባለን። ለአሁኑ ለመሰናበቻችን ሙዚቃ መርጠናል። ሸገር የእናንተ ነው። ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉን ጋብዛለን። እናመሰግናለን።